ናቸው ያዘጋጁት ስለ ጽሁፍ አለ እሱን አነብላችኋለሁ። ስለ ጽሁፍ የሚጻፈው አንደኛ አማርኛ ከስሞች ጋር ተዋህዶ ምን ያህል ውበት እንዳለው ለመግለጽ፣ ሁለተኛ ደግሞ ውዳሴ ወይም ምስጋና ነው እና በዚህ ውስጥ አማርኛችን ብዙ አይነት ትርጉም አለው። ለእነዚህ ሰዎች የሚነገረው ሁሉ ግን የምትሰሙ ተብሎ እንደተነጋገረ ነው። ሁሉንም በቅድስናው መልኩ ታዩታላችሁ። በቅድሚያ ስነ ጽሁፉን ለመከታተል እንዲያመቻችሁ የሁለቱን ስሞች አብራራለሁ። በዚያ ውስጥ ያሉት የአጃቢዎቹ የሚዜዎቹ ስሞች አሉ፣ እገልጽላችኋለሁ። ሙሽራችን ወጣት ዳዊት ዘለቀ ይባላል። እንደምታውቁት ዳዊት ገናናና ታላቅ የሆነው የኢየሩሳሌም ንጉስ የተጠራበት ስም ነው። ይህ ንጉስ ንጉሱ ዳዊት የጻፈው የጸሎት መጽሐፍ ደግሞ ዳዊት ይባላል። የጻፈው የጸሎት መጽሐፍ በስሙ ዳዊት ይባላል። ስነ ጽሁፉ በዚህ ላይ ስለሚያተኩር ነው ልባችሁ ታዳምጡት ይገባል። ስለዚህ በመጽሐፉ ወይም በጸሎት መጽሐፍ በተሰየመው ስም ላይ ያተኩራል። የክርስትና ስሙ ደግሞ ተስፋ ሚካኤል ይባላል። የእህታችን ደግሞ ሰውነት ዳኘ ትባላለች። ሰውነት ማለት እንደምታውቁት ስጋና ነፍስ በአንድ ላይ ተዋህደው የሚታየው አካል ሰውነት ይባላል። ሌላው ደግሞ በውጭ ያለው የሚታየው ብቻውን ሰውነት ይባላል። የውስጥ መንፈስም ሰውነት ይባላል። ይህንን አይነት ትርጉም አለው። እሺ፣ በአጠቃላይ ስማቸውን ልገልጽላችሁ። የሁለቱን ተነጋግረናል። ዳዊት ፈለቀ፣ ሰውነት ዳኘ ዘለቀ። ሚዜዎች፣ አንደኛ ሚዜ ዲያቆን ኤልያስ ማዛ፣ ሁለተኛ ወጣት የኔለህ ስዩም፣ ሶስተኛ ሰሙ ንጉስ በለው፣ አራተኛ ምስክር ዘውደ፣ ቤተሰብ አቶ ዘለቀ ረታ፣ እናት ወይዘሮ ጸዳለ ገብሬ፣ ሙሽሪት ወይዘሮ ሰውነት ዳኘ። ሚዜዎች አንደኛ ሰብለ ህዋለ፣ ሰብለ አለሙ፣ እህት ሞላ ወይም እህት ሞላሽ ጸጋየ፣ እህት አለማ ዜራወርቅ፣ ቤተሰብ አቶ ዳኘ ተገኝና ወይዘሮ የንጉሴ አዘዘው። ስነ ጽሁፉን እየተከታተላችሁ መና ለእህታችን ሞራል በደስታ ታጨረጭሩላችኋላችሁ። እልል መርዳቸኋለሁ። እናንት ሁለታችሁ በቅዱስ ጋብቻ የተወሰናችሁ ኃያሉ ፈጣሪ ቸሩ አምላካችሁ ለዚህ ቅዱስ ስርዓት እንኳን አበቃችሁ። ሙሽራችን ዳዊት አምላክ ሲሰራህ ረጅም ያይደለ ደግሞ ያላጠረህ ሰውነት ምጥን መልከጥሩ ነ ዳዊት ከተራሷ የማይለያት ይህ ሰውነት ዳኘ ጸሎተኛ ናት። ጠቃሚ ነውና ዳዊት ለጸሎት ደጋግመሽ ተኝ። ዳዊቱ ሌሊት ጸሎትም ሲበዛ ድካም ይሰማሻል፣ እርሱ ደጋግሚው ዳዊት ይበቃሻል። የዛሬው ሰርግ ልዩ ነው በእውነቱ፣ ያ ታላቁ ነቢይ ኤልያስ መምጣቱ። የዚህ ነቢይ መምጣት የሚያስገነዝበው ለእምነት ምስክር ማረጋገጫ ነው። ይህ ሕፃን ጋብቻ ሰውን አስገረመ። ከመቼው ተምሮ ወይም ከሞላ ተምሮ ዳዊትን ደገመ። እህት የሙሽሪት ትደነቃለሽ ገና በዚህ ዕድሜሽ በልጅነትሽ እንዴት ተያዘልሽ ዳዊት በቃልሽ። ሙሽራ
ወንድሜ ስማይ ልንገርህ፣ በሰው የመወደድ ዝና እንዲኖርህ በአምላክ መንግስት ተስፋ እንዲቆይህ ትህትናን ከፈጠር ያዝ አስተባብረህ ቃሉን መከት አድርገህ የፈጣሪህን ካሉ ባልታ ወሬ ከጠራ አሚን ራስህን ጠብቅ ሰውነትህን። ነቢዩ ኤልያስ የሚያስተምራት ዳዊት በበገና የሚያጫውታት ይችስ ሙሽራችን እድለኛ ናት። ሙሽራችን ስማ አዳምጥ ስራህን፣ ሙሽራችን ስማ አዳምጥ ስራህን። ከራስ አብልጠ ውደድ ሰዎችን እያለ እያወጀ አላምላካችን ምን ነው ተላለፍክ ህገ ወንጌልን? ራስህን ወደድ ሰውነትህን። እንደሚናገረው የመጽሐፉ ቃል ከዛሬ ጀምሮ ናችሁ አንድ አምሳል፣ እሷም ሰውነት አንተን የሷታል። በሰርግሽ ምክንያት በዚህ ጋብቻሽ በታለማው ጌራ ሰብለ ሰብለ እያልሽ ዘመድም አፈራሽ እህትም ወላሽ። And now we know.